ስምህ ማን ነው? ከየት ነው የመጣህ ብለህ ጠይቀው። ለስቦሮም ነው ለልጁ ልጁ አብዲ አብዲ የሰራ ድፍት ገንዳ ከፍ እድሜ ስንት ነው? ወጋን ጌሜ ጋር ወጋ ኩረ ጀንታ ስንት ሆነ እዚህ ከመጣህ? ነገ ድፍት ያገም ትርት ድምጽ ግን አይሰማም። ከፈል ማንስ ልጅ ጂያ ተቆብልቲ ኩረ ጀንታ ትርት ምን ለማድረግ ነው ወደ መከላከያ ተቀላቀልከው? ምን ለመሆን ነው ወደ መከላከያ ተቀላቀልከው? እንዴት ነው ተቀላቀልከው? አከመቲ ለይ መከላከያ ግልግል ግልታ ተይስልኝ። በግድ ነው በግድ ማለት እንዴት እስካብራራው? የት ያገኙ? እንዴት ያዙ? አከመቲ ሲቀባኒ ግዳጅ የቹን አከም ግዲዳ አከመቲ ተት ማልታቱ እየሰራ ማሪ ከስገሰን አክማል ቡጂን ከማል ይደኒ አስገሰን ማለት ይሄ 15 ነው አይደል? እድሜ 15 ነው እድሜ እኮ 15 18 ካልሞላ በግድ ያስገባሉ ማለት ነው ወደ መከላከያ? አዎ በግድ ግዋስ ኮትቶ እኮ ነው አስገባው። መንገድ ላይ እኔ መንገድ ላይ ያለው በቃ ጁንታ ምናምን አገር ፍራሽ ስለገቡ አገር ላይ ቁጭ ብላችሁ መብላት አይቻልም ብሎ በግድ ጉታችሁ ስለአስገባችሁ እንደዛ ብሎ ነው አስገቡ አለ። በቃ እኛም ተመሳሳይ እንደዛ። እስኪ ያጋጠመህ ነገር እንዴ? በምን ሁኔታ እንደተማረክ ኦሮምኛ ንገረን ብለ ኦሮምኛ አስረከ። አከመቲ ሮ ጋማና ከነሰንተ ምርቃቲ አከመቲ ግዲዳ ና አከመቲ ምርቃቲ ከነሰንተ ጓባቶ አከሚስ እንጂ ትይራ ወጥቶብሪ ሰጋለገ እንትዩ ገለገለ ንጋሃለሽ አማ ማና ካናቲ ግዳጅ ዳን ጌቴችሮ ባሉ ነገር እኔ ያቀን ተይዞ እስከ ዛሬ የመጣው በግዳይ ያቀን ከመኪና አስገባ በኋላ እኔ ተመልሶ የተጠየቀ ሰው የለውም። በቃ ውጋ አስገባ ዝም ብሎ አንድ ወር ከ15 ቀን ስልጠና ትገባላችሁ ብሎ ማፍታትና ማግጣም ብቻ ይሄ እንዲ ነው ብሎ በቃ ውጋ ግቡ ብሎ አስገባን። ከትላንት ወዳ ነው መጣ። ምንም በቃ በግዳጅ ነው እስካሁን መጣ እንጂ ወድጄ አይደለም ያለው። አሁን አንተ ያው አንተ ተናገር የኔ ቁጭ በል ቃንተ የኔ ቦታ ነት ያለ ስምህ ማን ነው? እኔ ሁሴን ቦታ አጅምረንስ ተቆሩ አሸሪፎ አንተ ጓሃና ወጫ ቀይካ ሽጉጣው እሽ አንተ ሃይ
አው የተጠየቀ ነው።